ይህ ፋውንዴሽን ሲመሰረት በመጀመሪያ በየትኛው የሀገራችን ክልል ላይ መስራት እንዳለበት ሲታይ የህዝብ ብዛትን ያማከለ ውሳኔ ላይ ተደረሰ። በዚህም ስራ ላይ የሚመለከታቸው አካላት የራሳቸውን እገዛም አበርክተዋል። ባንወለድበትም ባናድግበትም ያው ኢትዮጵያዊ ነን፣ ግን ከኢትዮጵያ ትልቁ ህዝብ ያለበት የራይት ነው ብለን ወሰን ኦሮሚያ ነው። ስለዚህ ናይ መጀመሪያውን የኦሮሚያ እንትን በአጋጣሚ አቶ አባዱላ ይሉ ብዙ ባለሀብቶች መጥተው ቢሮ መጥተው ሲጠይቁኝ መሬት ነው የሚጠይቁት፣ ያንተ አጠያየቅ ግን ትንሽ ለየት ይላል። ቢሮ አንኳኩቼ ቀጠሮ ይዤ ጠብቅ ሄጄ የጠየኳቸው ጥያቄ አንድ ትምህርት ቤት ኦሮሚያ ውስጥ የመጀመሪያ ትምህርት ቤት መስራት እፈልጋለሁ፣ የት እንደሰራ ፈቃደኛ ነዎት? ይህ ነው በእሳቸው ፕሬዚዳንት በነበሩበት ሰዓት የጠየቅኩት። እሳቸው ደግሞ ትንሽ በኤችአይቪ ብዙ ሰዎች የተጎዱበትና ችግር ያለበት አካባቢ ለቀምት ነው፣ ለቀምት ሄደህ ብትሰራ የተሻለ ነው አሉ። በቃ ለቀምት ቦታ ተሰጠን። የመጀመሪያውን ትምህርት ቤት የዛሬ 8 ዓመት አካባቢ ለቀምት ላይ ደንሰራ። የሰንሻይን ፊላንትሮፒ ፋውንዴሽን በ2002 ዓ.ም ለቀምት ላይ 11 ሚሊዮን ብር ወጪ በማድረግ 350 ተማሪዎችን ተጠቃሚ ሲያደርግ በ2003 ዓ.ም 11.5 ሚሊዮን ብር ወጪ በማውጣት አክሱም ላይ 350 ተማሪዎችን ተጠቃሚ አድርጓል። በተጨማሪም በ2006 ዓ.ም አገና ላይ በ18 ሚሊዮን ብር ወጪ 400 ያህል ተማሪዎችን ተቀብሎ እያስተናገደ ይገኛል። በትምህርት ሁላችንም ሁሉም ሰው ላይፉን ይቀይራል ብለን ኢትስ አንሪሊስቲክ። በላይፍሽ ብዙ ነገር ሊያጋጥምሽ ይችላል። ተማሪዎቻችን ወጥተው ኮሌጅ የሚገቡ አሉ። አንዳንዶቹ ግን ትሬድ ገብተው ራሳቸውን ሰፖርት አድርገው የሆነ ፖዚሽን ላይ እስከሚደርሱ መቆየት አለባቸው። ስለዚህ ትሬድ እናስተምራለን አዝ ሳይድ አክቲቪቲ፣ ሜታል ወርክ፣ ውድ ወርክ፣ የተለያየ አይነት ይሄ የትሬድ አክቲቪቲዝ እናስተምራለን። አውቶሞቢል እንጀምራለን። በአክቹዋል በትንንሽ ማቴሪያልስ ኖርማል የኤቭሪዴይ ማቴሪያልስ እንዲሰሩ ራሳቸውን እናስተምራቸዋለን። ፋንዲንግ እንሰጣቸዋለን። ለትምህርት ቤቱ የሚያስፈልገውን ነገር ኢንሃውስ ነው የምንሰራው እና ራሳቸው ብሩን ይወስዳሉ። ከፈለጉ ማቴሪያል ከፈለጉ አዲስ ኢንስትራክተር ሀይር ያደርጋሉ አዲስ ነገር እንዲማሩ። ሴቶቹም ሜታል ወርኩ ላይ ፓርቲስፔት ያደርጋሉ። የጸጉር ስራ እናስተምራለን፣ ስኪን ኬር ስራ እንትን ትሬድ እናስተምራለን፣ መስፋት፣ ዲፍረንት የባህላዊ እቃ መስራት። ሶ በትምህርት አቅጣጫ በጣም እንገፋቸዋለን። ይሄዱ ዩ ካን ኦልዌይዝ ቢሊቭ ሰው ላይ የትምህርት ሰው ነው ብለሽ ልታሚ አትችይም። ስለዚህ ይሄኛውን ኦን ዘ ሳይድ እናስተምራቸዋለን። ከሌላ ትምህርት ቤት ማለት ነው የትምህርት አሰጣጥም ብናይ አንድ ክፍል ውስጥ 70 ተማሪ ምናምን ነው የሚማርበት ክፍል አለ እና ወደ ሀይ ስኩል ምናምን ብንሄድ ደግሞ 70 ምናምን ሆኖ 96 ምናምን ሆኖ የሚማርበት ክፍልም አለ እና አንድ ዴስክ ላይ 4 ሰው 5 ሰው ሆኖ ነው የሚቀመጡት። ከዚህ ትምህርት ቤት ግን አንድ ዴስክ ላይ 2 ሰው ሆነን ነው የምንቀመጠው። አንድ ክፍል ውስጥ በዛ ቢባል 30 ተማሪ ነው ያለው እና በጣም አሪፍ ትምህርት ቤት ነው። ላብራቶሪም አለ። ከሌላ ትምህርት ቤት በኤሌመንታሪ ደረጃ የለም ላብራቶሪ፣ ከሃይስኩል እንጂ የሚጀምረው እና የኮምፒውተር ትምህርትም አለ አይሲቲ ማለት ነው እና እነሱም ከአምስተኛ ክፍል ነው መሰለኝ የሚጀምሩት። ከሌላ ትምህርት ቤት ከዘጠኝ ክፍል ነው የሚጀምሩት። እሱንም ቲዮሪ ብቻ ነው የሚማሩት እንጂ ፕራክቲስ አይማሩም መሰለኝ። እኛ ከዚህ ፕራክቲሱንም እንማራለን ቲዮሪ እንማራለን እና ከሌላ ትምህርት ቤት ለየት ያለ ትምህርት ቤት ነው። ብቁ እንዲሆኑ ራሱ ልረዳት የምንችልበት ቦታ ነው። ሌላ ቦታ ግን እስከ 90 100 ተማሪ ስናስተምርም ነበር እኛ። አሁንም እንደዛው ነው። ያ ደግሞ ያለንን እውቀት ራሱ ለልጆች ለማካፈል ትንሽ ያስቸግራል። እዚህ ግን ልጆቹን ከነ አመላቸው ከነ እውቀታቸው ከነ ሁለንተናቸው ተቆጣጥረን ብቁ እንዲሆኑ ለማድረግ የምንችልበት ቦታ ነው። ኤኒ ኢሹ ካለ ኤኒ ዴ ኤኒ ተማሪ እዛ ውስጥ አሁን የኔ ሴልፎን ነበር የፐርሰናል ሴልፎን ነበር ያለው። ኤኒ ታይም ኤኒ ችግር ቢያጋጥማቸው ፐርሰናሊ እኔ ጋ ይደውላሉ። ኤኒ ታይም ዴ ዋንት ኤቭሪ ስኩል ደግሞ ቦርድ ሜምበሮች አሉኝ። የተማሪ ቦርድ ሜምበርስ የአስተማሪዎቻቸውን አድሚኒስትሬሽኑን ክሪቲክ የሚያደርጉበት እነሱን ብቻ ሳይሆን እኛን ክሪቲክ ያደርጉናል ዋንስ ኤ ይር። የእኛ ችግር ምንድን ነው? ምን ፕሮቫይድ አላረግንም? ምን ፕሮቫይድ አለብን? ምን ግዴታ አለብን? የሚለውን እነሱ ይነግሩናል ኤቭሪ ይር አት ኤንድ ኦፍ አር ክሎዚንግ ሴሽን። አዘ ፋሚሊ ስፕሊት አድርገን እንሄዳለን። ሶስት ሶስት አራት አራት ብለን በየአቅጣጫው እንሄዳለን። የዛን ጊዜ የእኛን ችግር የአስተማሪዎቹን ችግር ሁሉንም ሁላችንም እንሰማለን። ከነሱ የተቀያየሩት ጊዜ እኔ በአመት አትሊስት አራት አምስቴ እሄዳለሁ። በኳርተር አትሊስት ትዋይስ መሄድ አለብኝ ዊዝ ማይ ቲም
በጣም ጥሩ ቲም አለኝ። ፋውንዴሽን ማናጀሮች አሉ። ስለ ልጆቹ ኤቭሪዴ ኢንትረስትድ ሆነው ችግራቸውን ተካፍለው በትንሹም በትልቁም ነገር ተነጋግረን ሶልቭ ማድረግ እንደምንችለው ነው። ሶ ያ ፓሽናችን እሱ ነው። ለችግሮች መፍትሄ ለመስጠት መንቀሳቀስ ማለት ያልተለመደ ነው። የጥቂቶች ሰዎች ስጦታ ነው ይሄ። የብዙ ሰዎች ስጦታ አይደለም፣ የጥቂቶች ነው። እና ዘር፣ ወገን፣ ቀለም፣ ዕውቀት፣ ቋንቋ አልወሰነውም፣ አልገደበውም። እና ዘሎ ማዳመጥ የሚችል ሰፊ የሰዎችን ችግር በሚዛን ማዳመጥ የሚችል አይነት ልብ ነው። እና እኔ አደንቀዋለሁ። እውነተኛ አገር ወዳድ ነው። በአንድ ግለሰው ይሄን አክል ተማሪ በራሱ ስራ አድርጎ ምንም የእናቱ ልጆች አይደሉም፣ የዘመድ ልጆች አይደሉም፣ የተራቡ ዜጎችና ድሆች እነሱን ማስተማርና መመገብ ማልበስንም ጭምር በእኔ እይታ ትልቅ አድናቆትን የሚገልጽ ከአትራፊነት ከንግድ ስራዎች ባሻገር የሚሰሩት የበጎ አድራጎት ስራዎች ለኢትዮጵያ ልጆች፣ ለኢትዮጵያ ትውልድ፣ ለኢትዮጵያ ሀብታም ነጋዴዎች ወይም ደግሞ የግል ድርጅት ላላቸው ሰዎች መካሪ የሚሆን ነው። ምሳሌ አርአያ የሚሆን ስለሆነ ለዚህ እኔ የምኮራበት ሰው ነው። ፋውንዴሽኑ ይህን እገዛና ድጋፍ ተማሪዎቹ የሁለተኛ ደረጃ ትምህርታቸውን ከጨረሱ በኋላ ዘላቂነትና ቀጣይነት እንዲኖረው ሰፋ ያለ እቅድ አውጥቶ ከሚመለከታቸው አካላት ጋር በጋራ በመስራት ላይ ይገኛል። በጣም ብዙ ተማሪ ዩኒቨርሲቲ ነጥብ ገብቶለት እየገባ ነው። ግን አሁን they're asking us support to high school ላይ ቀራል ወይ የሚለውን ነገር አለ። There are some things ከብዙ ሰዎች government officials ጋር የተነጋገርነው አለ, which is there's universities, private college አለ. How about a community college? መሀል ላይ ነጥብ ባይመጣልሽ ዩኒቨርሲቲ ለመግባት why private school expense ካልቻልሽ መሀል ላይ there should be a community school run by a private or በመንግስት ኦርጋናይዜሽን የራን የተደረገ ኤክስቴንሽን ስኩል we want to invest in that. Nazi lijoch we want to support them but in a very organizational foundation demi sarait anwald. Sizi indez aynet institute creates binarek tamariochachin more in a better way lin radachon chilalen. We'll give them the same education Addis Ababa University gives for free with a netwacho doesn't have to be as high as it has to be because you won't expect everybody to come up with indez aynet numbers. In my field within my net field just indaygabu እኛ ጋር መጥቶ extension school create that's our next program, it's our next 5-year plan. ግን ወደዛ ነው አሁን moving forward ያደረግነው። ፕሮግራማችን ያዝነው 1500 ህጻናትን ማሳደግ ወጫቸው መሸፈንና አረጋውያንን ደግሞ ሙሉ ወጫቸውን በመሸፈን እስከ እድሜ እንትናቸው ድረስ ለየእንትን እንዲያረጉ ማድረግ ነው። አይ ሆፕ አላማችን ተሳክቶልናል። በፕሮግራም መሰረት እየሄደ ነው። አገልግለው ስንት አገር ረድተው መሬት ላይ ወደቁ ሰው ትልቅ አረጋውያኖች ማየት አንፈልግም። ዳት ትልቁ ፖይንት የኛ እሱ ነው። so ይሄንን ለማ ቪዥናችንን ለማምጣት ደግሞ መስራት አናቆም። ታምዌል እንዳለው ባንኮች big corporations ትንሽ a little bit 2% of their profits ቢሰጡ it will make the biggest effect of all time. administration cost low አርጎ more about the children more አለበት። ፋውንዴሽኑ አነስተኛ የሰራተኛ ቁጥር ይዞ ማለትም የሥራ ማስኬጃ ወጪውን በማሳነስ አብዛኛው ለፕሮጀክቱ የታቀደው ገንዘብ ተጠቃሚዎቹ ጋር እንዲደርስ በትጋት ይሰራል። ይህንንም ዓላማ ያመኑና ያቅማቸውን ለመደገፍ የተነሱ ትጉህ ባለሙያዎች እውቀትና ጊዜያቸውን ለፋውንዴሽኑ ሰጥተዋል። በሶስት ሰው we are with a minimum salary are እነዚህ ሰዎች ላይፋቸውን እንትን ብለው on hold አድርገው ሰው እየረዱ ያሉት። I have the former Dandiboro director working for me currently. He has a very amazing vision. Not he took a pay cut to come here to because he has saw la merdat fikr silallo because director mohor is more prestigious than being an educational advisor. But he's doing it because yenyam vision aito he believes in it.
የፋውንዴሽኑ መስራች ቤተሰቦች በአመት ውስጥ በተለያየ ጊዜ ትምህርት ቤቶችንና ተማሪዎቻቸውን ከመጎብኘታቸው ባለፈ በትምህርታቸው ጥሩ ውጤት ያመጡ ተማሪዎችንና ምስጉን መምህራንን የሚያበረታታ ሽልማትንም በየጊዜው ይሰጣሉ። በህይወታችን በጣም ትልቅ ነገር ትልቅ ቦታ ላይ ነው። ለምን እነዚህ ህፃናቶች በደም ውስጣቸውን አቃሉ? በጣም ብዙ ጊዜ የሚሄደው እኔ ብዙን ጊዜ ሄዳለሁ፣ አክሱም ብዙ ጊዜ ሄዳለሁ። እና ከአመት አመት አንድ ልጅ ወልደው አሳድገው የት ቦታ እንደሚደርስ ልክ እንደዛ ነው የማያቸው። ግን በማይበት ሰዓት እኔ እንጃ አሁን እዚህ ሀገር ተከፍሎለት ወይ ደግሞ እኔ ቤቴ ውስጥ እንደዛ አይነት ነገር ማረጋለሁ። ግን በጣም የሚያረካኝ ነገርና ጥሩ ነገር የማየው እዛ ነው። እድገታቸውን ይሆን ይብን በሊቭት ልታምኝም ላይነሽ አትችም። ግማሽ ስልኬ ብታዩ እንዳለ የነሱ ፒክቸር ብቻ ነው። ከኤቭሪ ታይም ስትሄጂ ኢምፕሩቭመንት አለ። ልጆቹ ዴር ሞር ሃፒየር ኤክሳይትድ ናቸው ስታዩን፣ ቢካዝ ዴ ኖ አዲስ ቼንጅ ዘን እንመጣለን። ሁሌ በሃፒነስ ነው የሚጠብቁን፣ ቢካዝ ዴ ኖ ስንመጣም ዊ ብሪንግ አ ላት ኦፍ ቼንጅ ኤንድ ዊ አብረን ሰርተን የሆነ ነገር አካምፕሊሽ እንደምናደርግ ያውቁታል። ዘ ዌይ ልክ ስትገቢ ፊታቸው እንዴት ላይት አፕ እንደሚያደርግ በትንሽ ጊዜ የምታያቸው በአመት አንድ አምስት የምታያቸው ልጆች ሲያዩሽ እንደዛ አክት ሲያደርጉ ላይክ በቃ ማይ ፓረንት ኢዝ ሂር። እኔ እናቴ ዋክ ስታደርግ እንደዛ ነው ማሚ ብለው ነው የሚሮጡት። በጣም ያረጋሻል። አንድ ሰው አንድ ነገር ላይ ከደረሰ በኋላ የሚቀጥለው ሊያረካው የሚችለው ነገር ይሄ ነው። በዚህ አክሱም ከተማ የሚያደርጉትን ሁሉ በጣም ነው የሚያመሰግናቸው። ይህ ሀገር የጸሎት የምህላ ሀገር ነው። ግን እነዚህ ሰዎች ግን እግዚአብሔር በጤና ጠብቅልን እያለ ጸሎት ያደርጋል። ምክንያቱ እንኳን ለዚህ የሚያሉ ልጆች ለአንድ ልጅ እንኳ እንደዚህ በጎ ያደረገ ሌላ ምስጋና ነው የሚገባው። ህዝብ ብቻ ሳይሆን ካህኑ ቤተ ክርስቲያንማ ነው ጸሎት የምታደርግላቸውና እንደዚህ መሳሰሉ ሰዎች አይንሳን እያልን ጸሎት ነው የምናደርገው።